سلام تاني استلمي دي تولات شو دي سنة بتاعشو يعني أبيت سبوق يا من كنيو بني أبيت نو بني أبيت برنامج يتلاقي أيوة على تدارو تشين ودا نانتي زن مثلا إن سكالن إن جوا وتحلن إن تأييك علن إن شل معلن سلام تقولن بتشا تشلام ينوت سلا تدارو تيا ورالو إن سكالن تمكروتن يا كافلالو بني أبيت لذي برنامج أجر تبا برياتشين سوران باهوتيلو سوران باهوتيلن كل بنا مسكنا علن يزاري إنغرو تشين إنغريز غجت يادر رغونا ودا نيلي غونا كام بزوت أورا دوتشين أسهل فوال كازي تدار بني أبيت بزوت تمكرونا غني علن إن سكالن إن جوا وتحلن يا فكر تمكروتشون ودا نانتن نادر سالن إرسوم يمزجبو يدولو إن ساق إن جواوت إن تايك إن شلم سلامة تقولن بتشا عشان نافي نوت بني أبيت نكتات سوران با هوتيل با هولن تناو ياغل غلوتو دن بنغو چون ماس دساتو مل ياونو تارا غد غداو ببهلاوي قوساقوس بطاريكاوي كرسا كرسيتن قطا قطاو ليو يبهلا داراش كمغب متتو بتجماري مرت يبهل موزيكا مشيت بدراماوي ترئيت ياكار بلوتال لسرق لسب سبع للي يوزق جيت درجات شون يتبقوا الدراشوش جيمنازيم ساونا ستيم موروكو بازنا يوبت سالونوش لسيتو چيم لون دو چيم ليبچا سورامبا انهو آهون دقمو بمچرشاو فوق سغن نتولاياس دساچ يوانا سفراسرا جمروال بدن بنوش ستبق انبرو بسفاتي تنت اللي سويمينج پول بمستوى وكيا واغا يمتو نسوها ير يماغ منفسون يادسو ادراشا 0 كيلومتر كمنيلكا دباباي كفبلو اديس ابابا كزيح قربنات سورام باهوتيل سلام تنس دلين يني بيت سبوچ انديت والاچو يمنگنيو انگدي انيا بيت لاينو زاري قويتا يمنادرگاو بتدار رجمامت يقويو طندوچ كنيگا بالتداروچ يگنيالو ازي پروگرام لا يتلياي بيت سب ودنانت يزن نقربالن اناتنا لجوچ بالنا ميستوچ يسرا اگاروچ انگدي كنيگا يمتو يساقن يتچواوت انتياييقالن ياشنفون دمو انشلمالن زاري قويتا منادرگاو برجم امت يتدار تموكراچو لنانتا የህይወት ተመክሯቸው ሊያጋሩ ከኔ ጋር ደግሞ ልንስቅ ልንጫወት ለኔም ደግሞ የትዳር ተመክሯቸው ሊያጋሩ ይመጣዋል ቆይታ ከኛ ጋር አድርጉ እንግዶቼ ስለመጣችሁ በጣም አመሰግናለሁ አመሰግናለሁ እስቲ እኔ አቃለሁ ለኔ ቤተሰቦች ራሳችሁን አስተዋውቁልኝ ካንቺል ጀምር እሺ እኔ ትግስት ዘለቀ እባላለሁኝ አቶ ጥላሁን አልማ ባለቤት ነኝ ስለዚህ ወይዘሮ ትግስት ብለና ምን ገባ እንግዲህ ስለሆነ በጣም ነው አመሰግናለሁ ወንድሜ አንተም ራስን አስተዋውቅልኝ እኔ ጥላሁን አልማ እባላለሁ ሳቾ እንዳሉት እንግዲህ ወይዘሮ ትዝለቀ ባለቤት ነኝ እሰይ የልጅነት ባለቤት ተጨምሩ ደስ ይላል እንግዲህ ስለሆናችሁ የትዳር ተመክሯችሁ ለኔ ቤተሰቦች ልታጋሩም ስለመጣችሁ ከልብ እናመሰግናለን ምን ያህል በትዳር ቆያችሁ ጥሊ እንግዲህ እኔ አንቱት አልችልም የታወቀ ነገር ነው እንደ ቤተሰብ አድርገ አይደል ትጂ ወይዘሮ ማንቱ ማለለ እንጨዋወታለን ጥሊ ምን ያህል በትዳር ቆያችሁ እንግዲህ አሁን ወደ 30 ስልጣን ስልጣን ሰላሳ ይረዛል እንግዲህ ወደ 35 አመት ይሆናል አጠቃላይ 35 አመት አዎ ከይታ ጀምሮ ማለት ነው አሃ ከይታ ጀምሮ 35 ነው የሚሆነው አዎ 5 አመት እንዴት አሳለፍካት አቶ ጥሌ ከዛ ወደ 30 ደሞ ትጂ ወደ አንቺ መጣለው 5 አመት ከይዋት ጊዜ ጀምሮ ነው ወደ ፊልድ ለስራ ፍለጋ ወጣው ሷና እቺ ግን ያው ሪከርድ አረጋ ይመስግ ቢጃለው ማለት ነው አሃ ማርክ ተደርጋለች አዎ አራት አመት እና 85 አመት ምት ነበር እስከ 85 አመት ምት ከሷ ጋር ተዋወቁት ነው 84 85 80 አመት ምት ነው እሷን ያየኋት ያየኋት አዎ ያየኋት ሳይሆን የተነደፍኩት በላይ በፈቀደ በቃ ወደዚህ ውስጥ የገባ ያማማኩት ራሴ እንዴት አየኋት የት ነበር እስቲ ሁኔታውን አስተውሰኝ እንግዲህ ሳስተውስ የኔ ጓደኛ ሰርግ ያገባ እኔ ደግሞ ለመጀመሪያ ጊዜ ሚዚ አርጎኝ ነበር ወርቁ ይባላል ወርቁ የሚባል ጓደኛ ነበርኝ እሱ ሲያገባ ፍርኖ የምትባል ደግሞ ስሟ ፍርኖ ነው ምንላት እና የሷ ያክስትልጅ ነች እሷ ሲያገባ ስም
እዛ ሰርክ ተገኘች እኔም በሚዜነት እዛ ተገኘች ያየዋት አንተ ሚዜነ እሷ ግን ቤተሰብ ነች ቤተሰብ ነች አዎ አሃ መድረክ ላይ ሆነ ነው አሾልቀ ያየውርታች አይ ያው ወጭም ፈንጆ ልጅ ቀይነች በጣም በርቀት ነው ማየው ከዛ በኋላ በሄደችበት እየዞርኩኝ የተወሰነ ደቂቃ ቆየ ቀኑሉ ሚዜነቱ እንዳይቀር እንግዲህ ያው ሚዜነቱ እንዳይቀር ያያየው ቢዝነቱም እንዳይቀር ሁለቱም ስራ እየሰራው ቆየው ማለት ነው። መልካም እዚህ ጋር እናቆሙና እስቲ ቲጂ ጋር እንመለስ። ቲጂ ያየሽ እንደሆነ አስተውልሻል? እየሰርጉ ቀን? አይ አላስተውልኩም። ሙች ወይ? እውነት? አይንማ በስተዋል ብለሽ እንደው ትንሽ ምናምን አስተካከልሽ? አይ አላስተውልኩም ግን እኔ ራሴ ደግሞ በልቤ በጣም አይናፈር ነው ከሚዚዎቹ። እሺ እና በቃ ዝም ብያየዋለሁ። ምንድነው ማየው አይጎረስም በሰው። አልበላም ማለት? አልበላም ማለት። ከዛ እንዴት ነው ሄደች? አልቆረስም ያለው በምን መልኩ ነው? ከሴት ሚዚዎቹ ጋር እንዴት አልተቀራረበም? እንዴት አልተቀራረበም ጥያቄ ሆነ። ለካ እዚህ ውስጥ ያለ ነገር ጭሮ ነው። እሺ ከዛ በኋላ እንዴት ተነጋገራችሁ? እንዴት ተግባባችሁ? ያክስቴ ልጅ ስለሆነች እናቴ መልስ ጠራች። እኛ ቤት ከዛ ከነሚዜ ነው የመጡት። ሲመጡ በቃ በአጋጣሚ እዛው ለካ ጭማሪውን አይቷል። አሃ እንግዲህ ያው ቦነሱን ይዘው ሄደዋል። አዎ ከዛ በኋላ ጥያቄ ፈጠረበት መሰለኝ ግን አልተገናኘንም። ነገረሽ እንጂ አንቺ ምንም ከሱ ያየሽው ነገር የለም እስከዛ ድረስ? በቃ ያኔ አዎ ከዛም ምንም አላለም ዝም ብሎ ሄደ። ያክስቴ ልጅ ግን ጠየቃል። እቺ ልጅ ወደድኳት እንዴት ይሻላል ሲላት ለእናቷ አንድ ናት በፍጹም አይሆንም እሷ ልታገባባትም አትፈልግም አትድርልህም አለች። ከዛ በኋላ ወደ ፊልድ ሄደ እንዳለ ወደ ድሬዳዋ ሄደ። ከዛ በኋላ ከምን ያህል ጊዜ በኋላ ቲጂን አወራት? አራት አመት ምናምን ቆይቼ ነው ወደ አዲስ አበባ ተመልሼ የመጣሁት ከድሬዳዋ ማለት ነው። ተመልሼ መጥቼ እንግዲህ ያው በስራ ላይ ያለው እሷ በርቀት አይታኛለች እና ታክሲ ናት ትንሿ ታክሲ ማለት ነው እሷ ዙር ምናምን አለች። እሷ ለመሳፈር ነው ነው ግን ነው ግን ለመሳፈር ነው። አይ እሷም አልገባትም እኔም አልገባኝም። በኋላ አሳፍሪያት እየሄድኩ ያለ በመሀል ስፖኪዮ አስር አያታለሁ ከኋላ ቁጭ ብላለች አያታለሁ። በኋላ ልትወርድ ስትል እስከዛ ምንም ያወራነው ነገር የለም። እሷ እንደሆነች እየጠረጠርኩ ነው በብዛት እየገፋሁ ነው ወደዛ እና ልክፈል አለች። አንቺ የፍርኑ እህት ነሽ እንዴ? ቤተሰብ ነሽ አልኳት። እሷ ደግሞ አንተ የወርቁ ሚዜና እንዴ አለችኝ። የጠፋ መጨረሻ መረጃዋ ሲደርስ ነው ታዲያ ይሄ ሆነው? አዎ አልኳት። ሳንቲም ልክፈል አለች። ያኔ ደግሞ ርካሽ ነው አሁን እንደሁን 35 ሳንቲም ምናምን ነው 35 ሳንቲም እሱ ነው ትልቁ ገንዘብ ነው። በ35 ሳንቲም ተጀመረ። ሳንቲም ተዘርዝሮ ተይዞ ነው። ከዛ 4 ኪሎ ከዛ በኋላ እስቲ አይ ወረጅ ግድ የለም ችግር የለም አልኳት። ስትወርድ እንወርቁ ልጠይቀ ስልክሽን ንገሪኝ ስልክሽን ስጭኝ አልኳት። አሪፍ ዘዴ ነች። 15 57 38 አይደል? አዎ ይቤታችን የቤት ስልክ ነው። እኔ በግድግዳ ስልክ ነው ማናገረው። አዎ ፐብሊክ ፎን ላይ ነው። ፐብሊክ ፎን ቀን በቀን ሁለት ጊዜ ሶስት ደውላለሁ። አዎ ስሙ እንወርቁ ናቸው። እንወርቁ ናቸው። ወርቁ ግን ምንድነው? ፍቅር ነው። ስሙ እንወርቁ ናቸው። ወርቁ ፍቅር ነው። እና ናቸው ጠየቅሻቸው ምናምን አሉ። አልሄድኩም እነሱ ጋር አሁን ከሰዓት በኋላ ደግሞ በሆነ ነገር ደግሞ ደውላለሁ። እንዲህ እያልኩ ይሄ የሚሆነው 1984 ጆሮ ላይ ለምን ይዘጋል? ጆሮ ላይ አንቺ ነሽ የምትዘጊው? አዎ እሷ ናት የምትዘጋው። ኩራት ኩራት አለሽ ዘንጠሽበታላ። ደስ ይላል። ይሄ ሴቷ ምን እንደሆነ አላውቅም ግን እስካሁንም ጠይቂያት አላውቅም። ይህን ነገር ለምን ዘጋሽ? ዛሬ እንግዲህ ተዋጣታለች። ዛሬ በነፃነት ነው ስለቤታችን የምናወራው። የሚደበቅ ነገር አይኖርም። ጥልዬ፣ በዚህ አጋጣሚ በእነዚህ አምስት ዓመታቶች ጊዜ አንድ ወደ ድሬዳዋ ሂደህ በነበርክበት ጊዜ ቲጂዬ ታጭታ ወይም አግብታ ጠብቃ ቢሆን ኖሮ የሚሰማ ስሜት ምን ነበረ? በጣም ይከብዳል። ከባድ ነበር። ይህን መመለስ አሁን አይቻልም። በወቅቱ ሆኜ ብመልሰው ደስ ይለኝ ነበር። አንዳንዴ ነበር በጊዜው አለመናገር በየጊዜው በየሳምንቱ በየጊዜው በየቀኑ ማስታወሰው እሷን ነበር እዛም ቢሄድ ማለት ነው። እና እንግዲህ መቼም እግዚአብሔር የፈቀደው ነገር አይቀርም። ፈቃዱ ለእኔ ስለሆነ ነው ያገኘኋት እንጂ በእርግጥ እሷም አግብታ እኔም ደግሞ ሌላ ባገባ በእርግጥ እኔ አላገባም። እሷ ግን አታውቅም፣ ጥያቄ እንደሚቀርብላት እንደዚህ እንደዚህ ሁሉ ነገር አታውቅም። 36 ጋብቻ 85 ወስጃ ወደ ቤቴ መጣለች ወሰድኳት ማለት ነው። ቤት
ስራውን ተስከፈተን ድረስ ነበር ጊዜ ይሰጠኝ። ከዛ በኋላ ከተፈተንሽ በኋላ ወደ ትዳር? አዎ። ደስ ይላል። ጥሊ ትዳር እንዴት ትገልጿል? ትዳር በርግጥ እንዳሁኑ ትንሽ ከበድ ይላል። በእኛ ጊዜ ግን ፍቅሩም ጠንካራ ነው። አንዴ ከተያያዝሽ ያው እምነትም አለ። ሁሉም እንደየእምነቱ ነው። እንግዲህ እኔ ኦርቶዶክስ ነኝ። እንዴት እንሄዳለን? እንዴት እንጨርሳለን? እንዴት አብረን ዘልቃለን የሚለው ነው። በርግጥ አንዳንድ ትንሽ ነገሮች መነጋገር ቢኖርም እሱን ነገር አንቺ ትብሽ እኔ ብስ ተባብሎ በመሸፈን ነው። እኔና እሷ ከተጋባን ጀምሮ በምንም አይነት ሶስተኛ ጣልቃ ገብቶ አያውቅም። ይሄ ትልቁ እንደ ጥንካሬ አድርጌ የምወስደው ይሄን ነው። ሶስተኛ ሰው በማላች ላይ ገብቶ ለማደራደር ለማሸማገል የገባበት አንድም ቀን የለም። ስለዚህ ትዳራችን ይሄን ያለ አመት ጠንክሮ የኖረው ፍሬ የሚያፈራው ሶስተኛ ወገን የለም። ችግሮቻችንን እኛ ተነጋግረንና ምንፈታው ያገኛለሁ። ትንሽ ጥቃቅ ነገር ስለማገር ራሱ አድረን እንኳን አንድ ቀን ማታ አድረን ተቆራርፈን ያደረንበት ጊዜ እኔ ማስታውሰው ነገር የለም። ቢኖር እንኳን ወይ እሷ ወይ እኔ አንዳችን እንመጣለን። ይበርዳል ነገር ባረ ወዲያውኑ ስንተኛ በርዷል እንጂ ማን ይጀምር በሚለው ነው ማን ያናግር በሚለው ነው እንጂ ምን ቆየም እንትን የለም ቶሎ ነው ይፈታ። ያ ምን ይዘው ነገር ኖሮን አይደለም እናድር አጥሊ በጣም ነው ማመሰግነው። እንግዲህ ይሄን ፕሮግራም የሚከታተሉ ሰዎች ከዚህ ቤት ከዚህ ትዳር የተወሰነ ተሞክሮ ያገኛሉ። በጣም ደስ የሚል ነገር ነው ያካፈላችሁኝ ያላችሁት። የትዳር መሰረቱ ምንድን ነው ብለሽ ታስቢያለሽ? ተቻችሎ ለመኖር በትዳር ውስጥ ለመኖር እውነተኛ ፍቅር ከልብ መተሳሰብ የት ነሽ የት ነህ ተባብሎ መጠያየቁ ራሱን የቻለ ዋጋ አለ። መተማመኑ ምንም ጥያቄ የለውም። 24 ዓመት ሲኖር በፊልድ ስራ ላይ ነው ያለው። 3 ወርም 4 ወርም ቆይቶ የሚመጣበት ጊዜ ነበር። ግን ሲመጣም እምነቱ ስላለኝ እሱም እምነቱ ስላለው ያለ ምንም ጥያቄና መልስ ትዳራችን እዚህ ደርሶ ደስ የሚል ተሞክሮ ነው። ትጄ እንግዲህ ስለ ቤታችሁ እያወራን ተሞክሯችሁንም እያካፈላችሁን እኔ ጋም ደግሞ የተወሰነ ጥያቄ አለ። ዘና የሚያደርግ ፈታ ሊያደርገን የሚችል ጥያቄዎች፣ እነሱን ጥያቄ እንግዲህ ወደ እናንተ እየሰነዘር ስለ ህይወት ተሞክሯችሁ ደግሞ ለእኔ ቤተሰቦች ታካፍሉልኛላችሁ። እንግዲህ የተለያዩ ጥያቄዎችን ወደ እንግዶቼ አደርሳለሁ። የመጀመሪያው ዙር ጥያቄ 15 ነጥብ ይኖረዋል። ሁለተኛውም 15 ነጥብ ይኖረዋል። ሶስተኛ ጥያቄ ግን 30 ነጥብ ይኖራታል። እንግዲህ በአጠቃላይ ከተወዳዳሪዎቹ ከመቶ ነጥብ በላይ ካመጡ ከኔ የገንዘብ ሽልማት ያገኛሉ። እንግዲህ ታሸንፉኛላችሁ ማለት ነው። በተቻለ መጠን ጥያቄ ለማሳሳት አልሞክርም፣ ግን ጥያቄ መሳሳት አለመታወቅ አይደለም የሚለውን እያዝ እየተጠያየቅን እየሳቅን እየተጨዋወትን እንቆያለን። ጥንዶችም ቤተሰቦችም ብዙ ነገር ፍሬ ያለው ነገር ከእናንተ ያገኛሉ ብዬ አስባለሁ። የመጀመሪያውን ጥያቄ ከመጠየቄ በፊት ቲጂ ትንሽ ደቂቃ ትወጭልኛለች፣ ተመልሰን መተናል። እንግዲህ ቲጂዬ እንዳትጠጊ ብላኛለች። ተራርቀን ቁጭ ብለን ነው ቆይታ የምናደርገው። ጥልዬ እንግዲህ ቅድም ነግረኛል፣ እነ ፍርኑስ ሰርግ ላይ ነው ይህን የመሰለ ፍቅርና ትዳር የተገኘው እና ከውበቷ ባለፈ ወደ ትዳር ከገባችሁ በኋላ ቲጂ ምን አይነት ሚስት ናት? እንዴት ትገልጻታለህ? ቲጂ በጣም መቼም እግዚአብሔር ለእኔ ብሎ የሰጣት ስለሆነ ሰጠኝ ስለሆነ እጅግ የሰው ችግር ተረጂ ናት። ሀሳቧ በሙሉ ግልጽና ግልጽ ነው። ወደኋላ የምታደርገው ነገር የለም፣ ፊት ለፊት ነው የምትናገረው። እና በአብዛኛው እንደዚህ አይነት ባህሪ ነው ያላት። ሰዎችን መርዳት፣ ሰው ተቸግሮ ማየት አትወድም። እስከሚገባኝ ድረስ እስከማውቀው ድረስ እስከ ዛሬ ድረስ ያየሁት ባህሪ ይሄ ነው። የሰው ተቸግሮ ማየት በማንኛውም መልኩ ታያለች፣ ትደርሳለች። ቀጥሎ ደግሞ በእምነቷ ጠንካራ ናት። እኔ እንዲሁም ወደዛ ውስጥ ጠንከር ያልኩ ሰው አልነበርኩም በፊት። ያው እምነቴ ከቤተሰቦች እንደመጣት እንደወረደ የተቀበልኩ ነበር። እሷ ግን ዲፕሊ ያስገብታኝ አሁን ስለ ኦርቶዶክስ እምነት ጠለቅ ብዬ እንዳውቅ ያደረገችኝ እሷ ናት። እምነቷም ጠንካራ ነው። ይህን ይመስላል ሀሳቡ። ደስ የሚል ትዳር ደስ በሚል ሁኔታ ነው ባለቤት ነው የገለጽ ከት። አመሰግናለሁ ጥሌ። ነጥብ የምታስገኘዋን ጥያቄ ወደ አንተ ላድርስና ወደ ቀጣይ ጥያቄ ሄዳለሁ። ባለቤት አብዝታ የምትጠላውና ፊቷ ባይቀርብ ደስ የሚላት የምግብ አይነት ምንድን ነው? እንደው ቲጂ አትወደውም የምትለው የምግብ አይነት አትወደውም ነው? አዎ፣ በፊቷ እንዲቀርብ የማትፈልገው ምግብ። ኦኬ፣ ከኔ ጋር ትንሽ ተቃራኒ ናት። እኔ የምወደው ድንች እና ቁርጥ ነው። እሷ ደግሞ ድንች እንዳይቀርብ ትፈልጋለች። በፍጹም ድንች ማየት አትፈልግም?
አው ማት ብዙ የምትጠላው አይደለም ግን ባይሆን ባይሆን የምትፈልገው ነው እንጂ ከምግብ አይነት ያው እኛ ምን ከበለው ከሆነ እሷም በግድ ታቀርባለች አዎ ታቀርብልናለች ግን ድንች ባይሆን ደስ አይደለም ባይሆን ደስ ይላታል ደስ ይላታል እሺ ድንች የምትለዋን ነው ያዛት አው ድንች 15 ነጥብ ነው ያለኝ አው እኔ ለማሸነፍ ነው እንግዲህ አንቺ ለማሸነፍ ነው እሺ እትጂ ልትመልሰው የምትችለው ብዙ ጊዜ ቤተሰብ ቤት ተሰርቶ የሚቀርብ ነገር ነው ግን ያዘው እስቲ በጣም ደስ ይላል እሺ ሁለተኛ ነጥብ ተስገኘው አንተ ያቄ ባለቤት ጋር ደውለ ስልኳን ሌላ ሰው አንስቶ አሁን ማናገር አትችልም ቢለ ምን ያደረገች ይሆናል ብለ ታስባለ አዎ በቤት ስልክ ነው ወይስ በሞባይል በሞባይል ነው ሞባይል አከሆነ ስልኳን ማን እንደያዘው ማወቅ ነው የምፈልገው ነው የምታቆሰው ነው ያዘው አሁን ቤት ሰብ አንድ ሰው ማቀሰው አው መታቀሰው ከሆነ የቤት ከሆነ ቤት እየሰራች ነው ቤት ውስጥ ስራ እየሰራች ነው ስራ እየተጎዳጎደች አው ወይ ልብስ በማሽን እያጠበች ነው አሃ ሌላው ነገር ደግሞ ምግብ እየሰራች ነው ሳሎንና ታች ምድር ይባላል እኛ በቤታችን እሷ ወይ ላይ ቤታች ሆናለች ነው ማለት እንደዛ ነው ልታስብ አው እንደዛ ነው ማስበው ሞባይል ከሆነና ከሆነ ግን ምናልባት ፊልድ ወጥ እኔ ወጥቼ ስደውላ ሌላ ሰው ካነሳ የት ነህ ማን ነህ እንዴት ነው እንዴት ነው ብዬ ለማወቅ ትራንድ ስለዚህ ቀደም እንዳልነው ማታቆሰው ካነሳ ያው ተሰርቃ ነው ሁላችንም ልናስበው ምን እንችለው ነው ቤት ከሆነ ግን ምታቆሰው ወይ ልጆች ወይ ቤተሰብ ካነሳ ምን ያደረገች ሊሆን ይችላል ባለቤት ይብለን ልታስብ እንችላለን እኔ ማስበው ሰዓቱ ነው ማየው ሰዓቱ የትምርት ልጆች ትምርት ቤት የሚወጡበት ሰዓት ከሆነና ከዛ በፊት ከሆነ ልጆቹን እየሸኘች ነው ምግብ እየሰራች ነው ብዬ ነው ማስበው እሺ ግን በነፃ ሰዓት ከሆነ ልጆች ትምርት ቤት ከሄዱ በኋላ ከሆነ ግን ማን የመጣ ቤተሰብ ወይም እንግዳ የመጣ ቤት አለ ማለት ነው። ይሄ ቤተሰቦቻችን ወይ ከኔ ቤተሰብ ወይ ከሷ ቤተሰብ የሆነ ሰው ነው የምጠረጥረው። ስለዚህ ጥሊ እንግዲህ ባለቤት ወይ ምግብ ያበሰለች ነው የሚለውን እናያዘው ወይስ እንግዳ መጥቶ እንግዳ ያስተናገደች ነው የሚለውን ነገር። እንዴ ልታሸነፈኝ ይሆን? ካሸነፍኩ እኮ ከኔ ብር ነው የምትወስደው። ስለዚህ አይ ሰዓቱ በዚህ ሰዓት ከዚህ ሰዓት እስከዚህ ሰዓት ነው የምትወስደው ግን ወስን ነበር በቃ ምግብ ያብሰልሽ ምግብ ያብሰልሽ ነው አመሰግናለሁ ጥሊ እንዴ ይሁን አጋጣሚ ባገኝና ለባለቤቴ እድሉን ካገኘው ምን ነግራት ነገር አለ ብላ አስበታቃል ካለም ደግሞ እድሉን ተጠቀመን የቤት ላይ ፍቅርን ለመግለጽ ሊሆን ይችላል ይቅርታ መጠየቅም ሊሆን ይችላል እንዴ በአደባባይ ህዝብ በሚያይበት ለሷ ማስተላልፈው መልእክት ለሷ ማስተላልፈው መልእክት እጅግ እንደምወዳት እንደማከብራት ቀሪውን ዘመን ደግሞ ስካውን የነበርንበትን ጊዜ ተፈቃቅረን ተዋደን እንደመጣንበት ወደፊትም ይሄው እንደሚቀጥል እሱም ግልጽ አድርጌ ለሷ መንገር እሷም ታውቃለች በርግጥ ይሄን በይበልጥ አዎ እና በአንቺ ፊት ይሄን ለመግለጽ ነው እንጂ ምወደው እሷም ታውቃለች እኔም አውቃለሁ እሺ እናመሰግናለን ብዙአችን ወዴት እንደሚደርስ አዎ እውነት ነው እናመሰግናለን ለጥም ታስገኛን ጥያቄ ለሰንሰር ቲጂ ከክፍለ ሀገር ሰው ሲመጣ ምን ይዞላት ቢመጣ ደስ ይላታል ሳ ከክላገር አንተ አይደለም ሰዎች ምን ይዘውላት ቢመጡ ክላገር ትንሽ ነገር ነው የሚያስደስታት እሷ ሸንኮራም ይዘው ቢመጡ ትደሰታለች ማርም ይዘው ቢመጡ ትደሰታለች የጥቅምት ነው ይተላልች የተቆረጠበት አዎ ወሩ ትደሰታለች እና የጥቅምት ማር ደስ ይላታል ሸንኮራ ገዳም ይዘውላት ቢመጡ ደስ ይላታል የትኛውን ነው ያዘው በትንሽ ነገር የምትደሰት ሴት ነች እነሱ ሸንኮራ ነው ግን ማሩን ያዘው ይሆን እንዴ እኔ ማር ስለምወድ የክፍለ ሀገር ማር ሲመጣል አቱጂ እወዳለሁ ደስ ይለኛል እንግዲህ ይያዝሽ ማርን ያዝ ማር ይያዛው ጥሩ የመጨረሻ አራተኛ ጥያቄ እንዴ ሰንዝርና ቲጂ እናስገባለን መቼም ሴቶች ስንባል ምንኳኳለው ነገር አናጣም አንዳንድ ሴቶች ደግሞ በፍጹም አይወዱም ግን እንዴ ቢያስፈልጋት ባለቤት ከኮስሞቲክ እጇ ላይ የማይጠፋ ነገር ከመዋቢያ አቃዎች እጇ ላይ የማይጠፋ ነገር ምንድን ነው ብለህ ታስባለህ? ቀጥሎ መዋቢያ ኮስሞቲክን ብዙ መጠቀም አትፈልግም። አዎ እንደምትወድ ዲኮር ብዙ ጊዜ አታደርግም ግን ሽቶ ያዝቼ ከሆነ መዋቢያ ነው ሽቶ ብትይዝ ቢያዝ ጥሩ ነው ሽቶ ደስ የሚላት እሷ
መልካም እንግዲህ ሲቲጂ ትግባና ጥያቄዎችን አቀርባለሁ ምን ያህል ተቀራራቢ መልስ መልሷል የሚለውን ነገር እናይና ንጥባችን እየሰጠን እንግዲህ ሽልማቴን አይ ጥያቄው ከበር ነው ከበር ነው እዚህ ጥያቄ ላይ መሳሳት ጥያቄ አለመመለስ አለመታወቅ አያስከስስም የ30 አመት በትዳር ኖራ አይተዋወቁም ወይም ደግሞ ጥያቄ መሳሳትን አያቀርም የሚል ነገር ሊመጣ ይችላል እንዴው ፈታም የሚያደርጉ ነገሮችን እናንሽራሽር በሚል ነው ተመኩራችሁን ያወራችሁ እንድንስቅ እንድንጫወት ነው ሐሳቡት ለዬ ተቀራራቢ መልስ ይመለሳል ተብሏል እንግዲህ ተቀራራቢ ከመጣና ከመቶ በላይ ከመጣ ሽልማቴን ተወስዳላችሁ የስጦታ ሽልማት አላችሁ የኔ ቤተሰቦች እንግዲህ አብራችሁን ቆዩ ለዚህ ቤተሰብ ኮሜንት እያደረጋችሁ ሐሳባችሁን እየገለጻችሁላችሁ ከኛ ጋር ቆይታ አድርጉ ቲጂ ትገባለች እንግዲህ በአገራችን እንግዳ ክቡር ነው ይባላል የቲጂን ሐሳብ ተስማምቼ አክብሬ ባለቤቷን ጥሊን እዛ አስቀምጬ ነው ያናገርኩት ቲጂ አንቺ ስትመጪ ደግሞ ያው አይደለ ጥሊን እንደዛ ነው ማስተካከል እናቀርባለን እንደዛ ነው ያደረግነው ቀላል ጥያቄዎችን ነው ወደ ጥሊ ያቀረብነው ቀደም እንዳልኩሽ 15 ነጥብ ይኖርሻል ማለት ነው ተመሳሳይ መልስ ከተመለሰ የመጀመሪያው ጥያቄ ጥሊ በነፃነት ነው የመለሰው አንቺ በነፃነት ትመልሻለሽ ካገኘሽ ለተመልካች ያሳይልናል መልሱን ነጥብ እየሰጠን እንሄዳለን ማለት ነው ባለቤት አብዝታ የምትጠላውና ፊቷ ባይቀር የምትለው ምግብ ምንድነው ብየን እየጠየቁት ልትጆ የማትች እንደ ባይቀርብልኝ ይሄ ምግብ የምትዩ መቼም ምግቦቹን ሁሉ ምንም አንጠላም አሁን በኑሮ ውድነት የሚጠላ ነገር የለም ከድንጋይ ውጭ እየበላን ግን እንደ ባይሆን የምንለው ነገር አለ አይደል ባይቀርብልሽ ተሳስተው ግን ለሽሮ አሉት ታይ እንጂ ቆይ ከሽሮ ቀጥሉስ እንዴ ባይቀርብልሽ ሽሮ ነው ሽሮ አሉት አ ሁለት ሶስት ይኖራል ከፍላጎታችን ውስጥ ማንፈልጋቸው ነገሮች ጥሌ ደግሞ አንድ ነገር ጠርቷል ባይቀርብላት ብሎ ያሰበ አረምን ከሽሮ እጪ አይስተት የኒስተት ነው አረ ሙት ወለይ አስተውስከው እሰይ በቃ እናስተካክል አንኔ ነጥብ የኒስተት ነው ያንተ ስተት ነው እኮ ምን አለልሽ መሰልሽ ባለየ ነፍሰ ድንች ተጫውን ከነሰለ ድንች ለኔ ማለደው ድንች ነው እሷ ግን ይሄን አትወድም ብዬ መቶ በመቶ እሷ ተከክልናት እኔም አንደርስታንድ የማሰብ ችሎታ ነው እንጂ ድንች ያረሳ ረስቼ ነው ችግር የለም እሺ ለተመልካች አሳይና የአግባቦት ችግር ነው ጥያቄ አለ መሳሳት ብለው እናልፋለን ድንች ሽሮነት ልጄ ወስላላላችሁ የኔ ስተት አይ የኔ ስተት ነው መቶ በመቶ ስተት ነው እነት ነው ስማማላ አንዳንዴ ይመሳሰልብና ማይሆን ነገር አይ ካላንች ላጫውትሽ ከመከርኩት ነገር ጋር አያይዤ ነው ከሱ ጋር አያይዘው አኔ ሞዶ ይሄ ነው እሷ ግን ትጠላዋለች ብለው ነው ያዝኩት እንጂ ሙሉ በሙሉ የምትጠላው አያ ሽሮ ነው አዎ ሽሮ ነው ሽሮኒ በፍቅር ሞዳት ነገር ነበረች አንቺ ሰው ነው የሚወደው አንቺ አትጁ እኔ ያው ብዙ ምርህም ስላለብኝ አረ ጣላትሽ ምን ታባቷልና እቅቤ ምን ገብቶባት ካለው ነው ነው ከመቶ ማምጣት የነበረብኝ ይሄን ጥያቄ ነበር ተስማምተና እንግዲህ እናንተ ስት ከመምጣታችሁ በፊት አንድ ጥያቄ ጠይቄ ነበር ቲጂዬ መቼም በትዳር ውስጥ ሲኖር ብዙ ውጣ ውረድ አለ ብዙ ደስታ አለ ብዙ ፈተና አለና በኑሯችሁ ውስጥ አንድ ከባድ ፈተና በቅርብ ጊዜ ያጋጥማችሁ ነበር አሷን ነገር እናውራባት ምንድን ነበር ሁኔታው ቲጂ? የመኪና አደጋ የመኪና አደጋ ደርሷል ያው ይሆናልም ተብሎ ያልተጠበቀ ነገር ነው እንደው በዚህ አጋጣሚ ህዝብም ዓለምም ሊሰማ የሚገባው ነገር ለቅድስት ኪዳነ ምሕረት ክብር ምስጋና ይግባት አሜን አሜን አትርፋና ለዚህ ያደረሰችልኝ እሷ ናት ያልጠበቅኩት ነገር ነው እኔ ወደ ሳማ ሰንበት ልሄድ ነው እሱ አትሂጂ አለኝ ለምንድን ነው የማልሄደው ስለው ቤት ልመጣ ነው ኮንተማን እየመጣለሁ ነገኮ መጪ ነኝ ተመላሽ ነኝ አረሱም አይሆን አትይጃለኝ አርባክ ተከፍሏል የሁለት ሰው ነው የተከፈለው ቦታ ተይዟል ምን ሆነ ነው አይ እንግዲህ እኔ ባትሄጅ ምርጫዬ ነው ካልሆነ ግን ከማህበርተኞቹን ከምትሄጅበት እንደለይሽ አልፈልግ ሂጂ እኔ መታራ እደጃድራለሁ አለኝ ምንም ማረጋልቻልኩም መሄድ ስላለብኝ ነው ተነስቼ ወጣሁ ከመቀስቀሴ በፊት የነበሩ ብዙ ታሪኮች አሉ ሁላችንንም በቃ ይሆነ አጀዝቦን ነበር ያ ቀን
15 ጀምሮ እስከ 17 ያለው ቀን ለልጆችም ለኔም ጥሩ አልነበረ። እሱም እንቅልፍ ተጫነኝ ብሏል። ከዛ ያው አንድ ሰዓት ተኩል ሲሆን በ17 አደጋው ደረሰ። አፋሩ ሲደውልልኝ ትግስትነሽ? ትግስትለቀ? አቤት። ትግስትለቀነሽ? አቤት። አፋር ፖሊስ ነው የሚደውልልሽ። ሹፌር ጥላሁን አደጋ ደርሶበታል። ስማ አመርቶን ፍስኩት። ሰማይ ልሁን ምድር ልሁን አብረውኝ የነበሩ ሰዎች አቃሉ። በቃ ማቀው ነገር የለም። ብቻ ልጆቼን ጥሩልኝ። ምንም አላልኩም። ልጆቼን ጥሩልኝ። ተደውሎ እነሱ ተጠሩ። አንዱ ልጄ ሶስተኛው ልጄ እየሮጠ መጣ። እኔ ወድቄያለሁ። አፋፍሶ እንደገና አማሱን እናድን አንቺን እናድን እማ ባክሽን አለ። እንደምንም ተሯሩጦ ሁለት ሶስተኛ ሁለተኛው ልጄ መጣች። ምንድነው የምናረከው? ሲደውሉ እጄ የሚል ድምጽ ሰማን። ፖሊሱ ሲያናገረን ማለት ነው። በቃ እጄ ሲል በውሸት ነው ያልኩት። እኔ እንጃ እንኳን እግዚአብሔር እንኳን መቤት ያተረፈችልሽ። አይዞሽ ትዬ፣ እንኳን እግዚአብሔር አተረፈልሽ። ከባድ ነው ትልዬ። ሁኔታው እንዴት ነበረ? እንኳን እግዚአብሔር አተረፈ፣ እንኳን መቤት ያቆምልሽ፣ እንኳን ተረፈ፣ እንኳን ለልጆች ተረፍክላቸው፣ እንኳን ለእኛም ተረፍክልን። እንዴት ነበር አጋጣሚው? መቼም ሀገራችን ላይ በጣም ብዙ አሰቃቂ የመኪና አደጋ እየሰማን ያለ ነው። በጣም ብዙ ሰዎችን ህልፈት የምንሰማው በመኪና አደጋ ነው። እና እንዴት ነበር ያጋጠመ? ቴክኒካል ችግር ነው ምንድን ነው? በእርግጥ እኔ ብዙ ጊዜ የትራንስፖርት እንትን ላይ ሰርቻለሁ። እኔ አይደለሁም አድራሹ። በእርግጥ እኔ አይደለሁም ብዬ ራሴን ነፃ ለማድረግ አይደለም። በዚህ ጉዞ ግን ሁለት አውቶቡሶች ተከታትለው ይመጣሉ፣ እኔም አልፋለሁ። ስንተላለፍ የኋለኛው አውቶቡስ የፊተኛውን አውቶቡስ ይገጭና አቅጣጫውን ስቶ ቀጥታ እንደዚህ ዳይሬክት ሲሄድ የነበረው ኤል ቅርጽ አድርጎ እኔ ላይ ነው የወጣብኝ፣ ላይ። ከዛ በኋላ ያለውን ነገር እስኪመጣ ያለችውን ሰከንዶችን ነው በቁጥጥር ስር የነበርኩት እንጂ ከዛ በኋላ ያለውን ነገር አላቀው። እንዴት እንደቆምኩ፣ እንዴት እንደሆንኩ፣ እንዴት እንደመጣሁ ምንም ማስታውሰው ነገር የለም። ከዛ በኋላም አንድ ወር የሚሆን ጊዜ የት እንዳለው አላቅም ነበር፣ አንድ ወር ሙሉ። እና እነሱ ደርሰው የወሰዱኝ ጊዜ እነዚህ አመጡኝ፣ እነሱን አመጡ፣ ልጆቼም ባለቤቴም አምጥተውኛል የምለው ነገር የለም፣ አላስታውስም። ከዛ በኋላ ወደ ሕክምና ወደ ምናምን እየወሰዱ ጭንቅላቴም ተመቶ ነበር፣ ጎድን አጥንቶቼም ተሰባብረው ነበር፣ እጄም እንደዚህ ነበር። እና ከተሻለኝ በኋላ መኪናውን ገቢናው ወደኋላ ተለጥፏል ሳየው ከዚህ ተርፌ ነው እንዴ ነው ያልኩት። መኪናው እንደዛ የተጎዳም አልመሰለኝም። ከዛ በፊትም ሰው ሊጠይቀኝ ይመጣል። ብዙ ሰው ሲመጡ ትንሽ ራሴን ማወቅ ከጀመር ጊዜ ጀምሮ መኪናዬን መቼ ነው እንሂድ እንጂ መኪናውን ያቆምኩት ነው የሚመስለኝ። ሰፈር መጥቼው ጊዜ ቆማለሁ እና ያቆምኩት ነው የሚመስለኝ። ለምን እንደምታስተኝ ትንሽ ብርድ እኮ ነው የምታኝ እያልኩ ነበር ማናገራት የነበረ። ይሄ ከተሻለኝ በኋላ ነው። ከዛ እንዴት ሰው ወንድም አለ ለሱ ምንድነው ምን ሆነ ነው አለኝ። እንጂ አንድ ሶስት ቀን አሞኝ ነበር ይመስለኛል። እና መኪናውን ሄጄ አይታችሁት መጣችሁ እንዴ ላለ ሁልጊዜ ጥበቃ ስር ነው የሚቆመው መኪናው። አይተነዋል ችግር የለውም አይተነዋል ይላሉ። እና ስንት ጊዜ ነው ከተኛ ስንት ጊዜ ነው ካመመ? ሶስት ቀን ይመስለኛል አለ። እንዴ ወሩን ሙሉ ቀርጥፈው ምናምን ይለኛል። እሱ ለጨዋታ ነው። እና እህቴን በቃ ምንም አልቆጠርክላትም ምናምን ይለኛል። ያን ጊዜ እኔ ብዙ አይገባኝም። እና በዚህ መልኩ ነበረ ስለ መኪናው አተራረፊ። ከዛ ያው ተከታትላ ብዙ ሕክምና ወስዳ አዳነች። አዳኝ እግዚአብሔር ነው። እሷ ግን አትለቀኝም። አሁንም እስካሁን ድረስ ብቻዬን አትለቀኝም። አሁን እስካሁን ድረስ እርግጥ አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ሰላም፣ ፈጣሪ ያተረፈ፣ ምንም አካል የጎደለ የለም። ምን ያለምስገን አየሁት ፎቶውን እና እኛ ቤተሰቦች እናሳያለን ፎቶ። ከዚህ መኪና ውስጥ ሰው ይወጣል ወይ ለማለት በጣም ከባድ ነው። ከባድ ነው። ፈጣሪ ታምራቱ ብዙ ነው። ቀን ካልሆነ እግዚአብሔር እንደሚያሳልፍ እውነት ነው። ቀሪውን ደግሞ እሷ ተጨመርበት። እንኳን አተረፈልሽ ትዬ፣ እንኳን ደስ አለሽ። ልጆችሽም እንኳን ደስ አላቸው። በጣም ከባድ ነው ትዬ። መቼም አሳዛኝ ነገር አነሳውና ትንሽ ውስጥ ሽረበሽኩት። አይዞሽ፣ ከባድ ነው። እንኳን ለቤተሰብ እንኳን ለሚስት እንኳን ለልጅ ቀርቶ አይደለም። እኔ ፎቶን ስታሳየኝ ሰውነት በጣም የደነገጠው። እንኳን ፈጣሪ ያተረፈልሽ፣ እንኳን ያችን ክፉ ቀን አዘለለልሽ። ሁለተኛ ጥያቄ ነው ወደ አንቺ ላድርስ። ጥሌ እዚህ ጥያቄ ላይ በጣም ግራ ተጋባ። ግራ ሊያጋባኝ ፈለገ። ማንም አይሰማህም አልኩት። ልታሸንፈኝ ካሸነፍከኝ ልሸልምን የመጣኸውና ጠንቀቅ በል ብዬ ነው የመለሰልኝ። እስኪ አንቺ የምትመልሺው መልስ እንስማ። ባለቤት ጋር ደውለ ስልኳ ሌላ ሰው ቢያነሳ አንስቶም አሁን ማናገር አትችልም ቢል ምን እያደረገች ነው ብለህ ልታስብ ትችላለህ ብዬ ነው ጥያቄ ያቀረብኩለት። በጆሮዋ ትነግራት ጥልዬ ሄደ ነገር ማይዞሽ
እሺ እርግጠኛ ነኝ ቅርብ ከሆነ መጥቶ ለማማታት ይደረደራል ትርጥሪ አይተናል እዚህ አይተናል አንድ ነገር አዎ ቤተሰብ ከሆነ ግን ማንንም ሊያናገረው ፈቃደኛ አይደለም አቅርቡልኝ ነው የሚል ኢቭን ወልጂ አገናኙኝ እሷን ነው ማንንም ሊሆን ይችላል እናቴም ብትሆን እናንዬ ይለችም ትግስት ይለችም ትግስት ይናገናኙ ነው የሚለው እንጂ ሌላ ሰው ሊያናገረው ፈቃደኛ አይደለም ግን አናገረውና ሲያናገረው ምን እየሰራች ሊሆን ይችላል ብሎ ሊገምት ይችላል ያው ሲረቅ የግዳንችን ድምጽሽ መስማት ስለሚፈልግ ሊሆን ይችላል ግን አሁን ለምሳሌ ልጅ ሻንስቶ ሊሆን ይችላል ልጅ ሲያነሳ ጥሌ ምን ጉዳይ እየከወነች ነው ብሎ ሊያስብ ይችላል ምናልባት ስራ ይዛ ነው ብሎ ነው የሚያስበው ግን እየታጠበች ነው ቢል ወይ ጉድ እንዴት አይነት ነገር ነው መጣች ስላት ይድብኛለች አይ አይ ስራ ይዛ ነው ብሎ ያስባል ምን አይነት ስራ እየሰራች ነው ብሎ ሊያስብ ይችላል እንደዚህ ነው አብራርቶ ይመለሰልኝ ይባልሽ የሚገርምሽ ነገር እንጀራ ይጋገር ከሆነ ለምሳሌ ኪችናችን እንትን ታች ሊሆን ይችላል ለታች ነው እንትን የለንም ኔትወርክ የለው ምናልባት በዛ ነው ስልኩ ላይ ልታረጊ ትችያለሽ ወይ ቻርጅ ላይ ነው እዛ ላይ ነን እኛ ያለ ነው ብለው ካሉት ስራ ይዛ እንጀራ ይጋገረሽ ነው ሊል ይችላል እስቲ ስኬሪ ይችላል ሰገይ ይሄ በጣም በስንት ፈተና የተገኘ ነገር ነው ምግብ እያበሰለች ሊሆን ይችላል ወደ የታጠበች ነው ላመጣልሽ ነበር ጥሩ ተመልሰሻል መቼም ፍቅር መግለጽ ከቃል በላይ በድርጊት የሚገለጽ ነው እነዛ ድርጊቶች ደግሞ በትዳራችሁ በ30 አመት ቆይታ ውስጥ በብዙ ነገር ገልጸሻል እንደ ዛሬ ግን ኔፊት እስቲ ፍቅርሽን ግለጭለት Oh my god. Oh, oh my god. Need to see that. Hey. Let's see that. I'm just singing again. ከቃል በላይ ከቃል በላይ ዲያመሰግናለሁ። ደስ የሚል ፍቅር አገላለጽ ነው። ቃል ምን አባቱ? ድርጊት አይደለም? አይሆንም። እንዴ ደስ ይላል? ወይ ኒ እንደር የሚታወቀው በዚህ ነው ያውናት ነው እግዚአብሔር ይመስገን በዚህ አያያዛችን እንግዲህ ከመቶ ነጥብ በላይ ሄደን እንግዲህ ኒ ጉድ ይሰራሉ ማለት ነው ትጂዬ እስቲ አንቺን ለማሳሳት ሞክራለሁ ሶስተኛ ጥያቄ ለባለቤት ሰዎች ከክፍለ ሀገር ሲመጡ ምን ይዘውላት ቢመጡ ደስ ይላታል ማለት ጥያቄ ነው የሰነዘርኩት ከክፍለ ሀገር እንግዲህ ከትንሹም ከትልቁም ብዙ ነገር ሲመጣ ደስ ይላል ግን ይበልጥ ደስታ የሚፈጥርልሽ ነገር ምን ቢመጣልሽ ደስ ይልሻል በጣም የሰው ፍቅር ስላለኝ ሰው ቢመጣም ደስ የሚል እሰይ እሱ ደስ ይላል ያው ከዛ ውጪ ከሰው ቀጥሎ እንደ ምን ቢመጣ ደስ ይላል ከባድ ነው ከባድ ነው ከባድ ነው ያልከው ማለት ያታከብደባት ካላለው እንዴ ይበልጥ እንድታስብኩ እንድትዘጋጅም እሺ ሸንኮራ እሸት የሚደንቅ ነገር ነው የሚደንቅ ነገር ነው እሺ ሸንኮራ አሪፍ ነገር ነው ያልሽ ሌላ ነገር ጨምር ይብልሽ እንደ አንድ ድልፍ ሰጥሽ አንድ ድልፍ ስጥሽ ነው ኪቢ ማር አይ እንግዲህ ምናውና እሺ አንዱን እሺ እናቴኛ ወቀመልሽ ዛመልሽ ደስሽ ነው ደግመሽ ለማሳመስበሽ ሆነ ጨርሰናል የመሳሙን ነገር አልቋል ስለዚህ የትኛው የትኛው ሸንኮራ ይሁን ሸንኮራ ይሁንሽ ሸንኮራ እንዳለ ሆኖ የመጨረሻ ከተረሻቸው ውስጥ ሁለት አንቺ ነሽ ቢኖ እየስተካከልኩልሽ ያለሁት የምታስቀኑ ባለ ተዳርሽ አንድ አንድ እስቲ እንዴ ልሸነፍላቸው ብዬ ለቀቅ አድርገው ሰምዷል አጠይቂ ነው አይ ጥያቄው ለሷ ነው ለኔ ነው የምትመልሽ ልክ ነሽ ግን እሷን ጠይቂ እኔ ጋር አይደለም እንደ ድሮ አስተሳሰብሽ እንደ ድሮ እንደምታስቢ እንደኔ ምን ሲመጣ ደስ እንደምን እንደምትጠይቀኝ ሁሉ ጊዜ ያው እንዴት እናድርግ እምትለኝ አላውቅም እሱ እንደምትመስለሽ ከሆነ ጥያቄው ይስተላል ታፋብ ለነገሩ ነው ራሴ ያው አይዞሽ ሁለት ነገር ጠርተሻል ኮፒጂ ጠርተሻል ከማርና ከቅቤ ምረጭ ምረጭ ነው ማር ታሽ እይ ቅቤ ነበር ተሸወደሻል ቅቤ ነበር ቅቤ ነበር ነጥብ ነው
አይዞሽ አግኝተሽዋል ማለት ነው። አልተረፍንም እንሞክራለን። እኔ ነኝ አስበልዋት እባክሽ። አይ ጥሩ ነው ያለው። አራት የጥያቄ ባለቤት ከምትዋባቸው ከማስዋቢያ ውስጥ ከኮስሞቲክ ምን ትወዳለች ሚል ጥያቄን ያቀረብ ነው መለሰልኝ። እሱ ኮስሞቲክ ብዙ ተጠቃሚ አይደለችም ብሎ ነው መልስ የመለሰልኝና እንደ መዋቢያ እንደ መዘነጫ ከምትወጃቸው ቃዎች ሽቱ ወራ ኩል ትወዳለች ነው ያለኝ። አይ እሙሽ በይ ሽከፋት ብለሽ ገለ ሜድ ሌላውን አግኝቻለሁ። ሽቱ ተገኝታለ። እናመሰግናለን። ነጥብ ከቆይታ በኋላ እናሳውቃለን። ከነጥቡ በፊት ግን ጠቅላላ አድርገን ነጥብ ስለምናሳውቅ ሁለተኛ ዙሬን ለመቀጠል ጥልዬ፣ እኔስ ደግሞ የት ጋር ሆኜ ልጠይቃት? ባለቤት የት ጋር ትከለክለየ? እንደፈለግ እኔ ለእሱ ጋር ልቀመጣ። አንተ ትወጣልኛል። ወደ እኔ ፕሮግራም ልትመጡ እንደሆነ ከቢሮ ሲደወልላችሁ ምን አሰብሽ ትጄ? አንቺ ጋር መሆኑ ስሰማ ራሱ እጅግ በጣም ነው ደስ ያለኝ። ይህን እዳመሰግናለሁ። በጣም ነው ደስ ያለኝ። የጥሌን አንድ ስሜት ስለማቅ ብዬ እኮ ነው። አዎ፣ ደግሞ እሱ ሁልጊዜ የምታወራው ነገር መቁረጭት ናት። አረሀና ሆነ በፍጹም መቁረጭት ናት ስለሚል እጅግ በጣም በቤታችን ተወዳጅ ነች። እውነት ነው። እሷ እንዳለችው በቴሌቪዥን ሳይሽ ሁልጊዜ ደስ ይለኛል። በጣም ነው የምከታተለው። ስለዚህ አንድ ቅርልጥ ነገሮችን ቁርጥ ቁርጥ ታደርጊያቸዋለች። አንዳንዱ ዝም ብሎ የሚያንዛዛው ነገር አለ አይደል? የሚንዘላዘል ነገር አለ። እሱን አይነት አይደለም። ቁርጥ ቁርጥ ስታደርግ ውጭ ቁረጭት ነች። በእናታችሁ አቦ እንዴት ይመቻት ምናምን አልኩኝ። ከዛ በኋላ ልጆች ሁሉ መቁረጭት መቁረጭት መጣች እየተባለ በቃ በጣም ደስ የሚል እንትን ነው። ስናይሽ የምንረካው ትውስታ ነው። እና መቁረጭት ማለት ነገሮችን በአጭር በአጭር ትቆርጫለች ነው። ደግሞም ደስ ሲል እኮ ሪባንም የሚቆረጠው እኮ አንድ ነገር ሲመረቅ በመቁረጫ ያው በዚህ መልኩ ነው የምናስታውስሽ። ስለሆናችሁ ከኔም ጋር ቆይታ ስላደረጋችሁ በጣም ነው የማመሰግነው። ጥሌ ትንሽ ደቂቃ ስችን ተወዳጅ ባለቤት ጋር ቆይታ ላድርግ። ስለአንተ ምናወራ ወንድ አይገባም ወደዚህ አይገባም። ሶራምባ ሆቴል በሁለንተናዊ አገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ጣራ ግድግዳው በባህላዊ ቁሳቁስ በታሪካዊ ቅርሳ ቅርስ የተንቆጠቆጠው ልዩ የባህል አዳራሽ ከምግብ መጠጡ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብልዎታል። ለሰርግ፣ ለስብሰባ፣ ለልዩ ዝግጅት ደረጃቸውን የጠበቁ አዳራሾች፣ ጂምናዚየም፣ ሳውና፣ ስቲም፣ ሞሮኮ ባዝና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ። ሶራምባ እነሆ አሁን ደግሞ በመጨረሻው ፎቅ ሰገነቱ ላይ አስደሳች የዋና ስፍራ ስራ ጀምረዋል። በደንበኞች ሲጠበቅ የነበረው በስፋት የተንጣለለ ስዊሚንግ ፖል በማስተዋወቂያ ዋጋ። ይምጡ፣ ንጹህ አየር የማጉ መንፈሶን ያድሶ። አድራሻ 0 ኪሎ ሜትር ከምኒልክ አደባባይ ከፍ ብሎ አዲስ አበባ ከዚህ ቅርብ ናት። ሶራምባ ሆቴል ተመልሰን ናል። እንግዲህ በእኛ ቤት ከባለትዳሮች ጋር የ30 ዓመት የትዳር ቆይታ ካደረጉ ተወዳጅ ከሆኑ ቤተሰቦች ጋር ቆይታ እያደረግን ነው። ጥያቄ ከማድረሴ በፊት ይዤ አንድ ጥያቄ ዳንችል አድርስ። እንዳየሹ ምን ወደድሽው አልልሽም። ለምን የፍቅር ጥያቄ ከሱ ነው የመጣው አላሰብሽውም። እና ካገባሹ በኋላ ከጥል የምትወጅለት ከባህሪ በጣም ወንዳ ወንድ ነው። አያስደፍርም፣ አያስነካም። ክሮችን እያንገላት ያለውን ነገር ትወጅለታለሽ ማለት እሺ። ያው ቁጡነቱ በጣም ያስደስተኛል። ቁጡ ነው በጣም። ሲቆጣሽ ደስ ይልሻል? በጣም ማርያም። በእውነት ከቁጣ ሲያለፈ ነገር ገጥሞሽ ያውቃል? አዎ። ምን? ዱላ። ዱላ ማለት ትወጃታለሽ? አልወደድኳትም፣ ግን በቃ ያስደስተኛል። ፍቅር ስለሆነ አንዴ ነው። አለመደገሙ ራሱ ደስ የሚል ነገር ነው። መልካም። ነጥብ ወደምታስገኘው ጥያቄ ሊሄድ 15 ነጥብ አለሽ። የመጀመሪያ ጥያቄ ባለቤትሽ
የሚፈራው እንስሳ ምንድን ነው? ይሄን ያህል ጊዜ ይፈጃል ትጂ? አይፈራም። እንስሳ ማይፈራ አይፈራም። ምን አራንዶታይ? እውነት ሙች በይ በእውነት ምንም አይነት እንስሳ ከእንግዲህ አይጥ የቤት እንስሳ ነች የዱር ነች ግራ ያጋባል። ግን ከትልቁ እንስሳ እስከ ትንሹ ድረስ አሉ። ነብር ይፈራል። ነብር? አዎ። ያጋጠመው አጋጣሚ ያለ ጉዞ ላይ? አዎ። ስለዚህ እሱን አስታውሶ ሊመልስልን ይችላል። አዎ። መልካም ትጂ፣ አጋጣሚ ባገኝ እንዲሁ ለባሌ ልነግረው የምፈልገው ነገር አለ ምትዩ የምታስቢው ነገር ካለ እድሉ ልስጥሽ። ባይኖርም ደግሞ እስቲ ዛሬ በተመልካች ፊት ፍቅርሽን ቅድም በድርጊት አሳይተሻል፣ ግን እንዲያርም እንዲያስተካክል ወይም እንዲሆንልሽ የምትፈልጊው ነገር ካለ እኛ ቤት ስለሆነ እንመካከርበት። እንዲሆንልኝ የምፈልገው ቁጡ ባይሆን በቃ ትንሿ ነገር ባታስቆጣው ደስ ይለኛል። እንደ መመካከር ተመካክሮ የሚያልፍ ከሆነ እንደ ባህር የማይቀረፍ ከሆነ ግን ያው ብስጭት መጥፎ ነው ነው? አዎ። ብስጭት ብዙ መዘዝ ያመጣል። ትንሽ ነገር ታስቆጣዋለች፣ ባይቆጣ ደስ ይለኛል እንደመመካከር። እሺ፣ አጋጣሚ ብታገኝ እንደው ይቅርታ የምትይው ነገር አለ? ይቅርታ ልጠይቀው እችላለሁ ብለሽ? ምንም ነገር የለም። ከቤት የማይወጣ ነገር ነው ብሎኛል ጥልዬ ቅድም። ደስ ይላል። በትዳር 35 ዓመት ስትኖሩ፣ በአምስት ዓመት በፍቅር 30 ዓመት በትዳር ምን ያህል ልጆች አፈራችሁ? ስድስት ልጆች። ስድስት ልጅ ትለኛለች። ስንት ሴት ስንት ወንድ? አራት ሴት ሁለት ወንድ። የልጅ ልጅ መጥቷል? ሁለት የልጅ ልጅ አለን። እንዴት ደስ ይላል። እድለኞች ናቸው። የልጅ ልጅ ከመጣ በኋላ የልጅ ፍቅር ይቀንስና አያትና የልጅ ልጅ ይሆናል የሚባለውን ነገር ተፈጥሯል እናንተ ቤት? እውነት ነው ፍቅር ወደ ታች ይወርዳል የሚለው ነገር አለ፣ ግን ያን ያህል አይደለም። ዋናውን አያክልም። አዎ በቃል የምደራደርባት ልጅ አይደለች። ነቃል በጣም ነው የምወዳት አለ። ልጆቹን ህፃናቶቹን እወዳቸዋለሁ፣ ግን ከልጅ በላይ አንዳንድ አያት ይላል። አሁን እኛ ቤት እኔ የምረሳበት ጊዜ ስላለ እናንተ ቤት ስንት ዓመታቸው ነው የተወለዱት? የተወለዱት ትልቁ አሁን ወደ 10ኛ ዓመቱ ነው፣ ትንሹ 9ኛው። ደስ ይላል። እሰይ ደስ ይላል። ይደጉልሽ፣ ለቁም ነገር ያብቃልሽ። ሶስተኛ ጥያቄ በጣም እኔ ዳይሬክተሮቼ በጣም አናደውኛል። ለአንቺ የሚሆነውን ጥያቄ በጣም ቀላል ቀላል ጥያቄ ነው የጻፉት፣ ግን እስኪ እንሞክረው። የባለቤትሽ የጫማ ቁጥር ስንት ነው? ገዝተሽለት ታውቂያለሽ? አዎ። ስለዚህ ታውቂዋለሽ። እንደ ሳይዝ ይለያያል እንጂ 41 41 41 41። የትኛው ነው የያዘው? 41 41 የሚለው። መልካም ጥሩ። አራተኛ ጥያቄ ባለቤትሽ ከውጭ እንደገባ መጀመሪያ ስራው ምንድን ነው? መጀመሪያ ሊያደርገው የሚችለው ስራ ማለት የቤት ስራ? አይ ቤት እንደገባ ሊያደርገው የሚችለው ነገር ስራ። ሊያደርገው የሚችለው ማንም ምንም ቢሆን እኔን ከመሳም ሌላ ስራ ያስቀድም። እኔ ቅድሟንም በጣም ደስ የሚል ነገር ነው። 35 ዓመት ሙሉ ያልተጠገበ ከንፈር። ብዙ ጊዜ በትዳር ሲኖር ብዙ ነገሮች ይረሳሉ እና ይገርመኛል። ለምን እላለሁ። ፍቅር እንደ መጀመሪያው እንደተገናኙት ለምን አይሆንም የሚል ጥያቄ ነበረኝ እና እናንተ ቤት ይህን ስላላየሁ ትልቅ ተሞክሮ ነው። አዲስ ነው ሁሌ አዲስ ነው። አሁንም ማለት 8 ወር ቤት ውስጥ በፊት ያው በፊልድ ስራ ላይ ስለሆነ ሄዶ ሲመጣ ነው የሚባል ነገር አለ። አሁንም ግን ያው ነው ነገር ነው። ትጂ የታደለሽ። አዎ እንግዲህ እኔ ቤተሰቦች የምትከታተሉ ባልና ሚስቶች፣ ባልም አትዘናጋ፣ ሚስትም አትዘናጋ፣ ፍቅር አያረጅም የሚለው ሙዚቃ እንጋብዛለን። አራተኛ ጥያቄ ባለቤትሽ ድንገት ቸግሮት ከገንዘብ ውጭ ምን ሊበደር ይችላል? ቸግሮት ከገንዘብ ውጭ፣ ገንዘብ የተለመደ ነው። ከገንዘብ ውጭ መኪና? መኪና። መልካም። ወደ ቦነስ ጥያቄ እንሻገር። ትጂ ባለቤትሽ ድንገት ተራራ ጫፍ ላይ ሆኖ የመሬት መንቀጥቀጥ ቢነሳ ቤተሰቦቼ ለነማን አደራ ብሎ ኑዛዜ ሊሰጥ ይችላል? ሶስት ሰዎች ጥቀሽልኝ። ቤተሰቦቹ ለአቶ አስፋው። እሺ ምንድን ናቸው? አቶ አስፋ ያጎቱ ልጅ። ያጎቱ ልጅ? አቶ አስፋው በየነ ያጎቱ ልጅ ነው። ለአቶ አስፋው አሁን አደጋ ላይ ስለሆነ ነው እንጂ ኃይሉ አንደኛ ሚዜያችን፣ እናቴ ኃይሉ፣ እናቴ። መልካም። እስኪ ሶስቷን ከመለሰ እንግዲህ ከእኔ ትልቅ ሽልማት ትወስጃለች ማለት ነው። ተመልሰን እንመጣለን። እስኪ አቶ ጥላሁን ይግባና ቆይታ ከኛ ጋር እናደርግ። በእኛ ቤት ስለ ትዳር እያወራ ነው። ከኛ ጋር ቆይታ አድርገ ተመልሰን መተናል።
ቻናል የምንገኘው ጎጂ ዩቲዩብ ላይ እና ቆይታ ያደረግን ያለነው የፕሮግራማችንም የኛ ቤት ስለ ቤታችን ስለ ትዳራችን ስለ አብሮነታችን የምናወራበት የምንጫወትበት የምንስቅበት ቁም ነገር የምናገኝበትና በመጨረሻም ደግሞ እንግዶቻችንን የምንሸልምበት ፕሮግራማችን ነው። በድጋሚ የምትገኙት ጎጂ ዩቲዩብ ላይ ነው። ያለነው ደግሞ በሶራምባ በአማራ ሆቴል ላይ ነው ቆይታ ያደረግን ያለነው። በድጋሚ ከኛ ጋር ቆዩ። ወደነት ምን ልክባስቲ ጥልዬ ባለቤቴ በጣም አስቸጋሪ ነች። ጥያቄዎችን ላለመመለስ ያደረገችው ጥረት አልክ እሽኔን ግን አስቸጋሪኛለች። እንዳትሸነፍ ያደረጋቻቸው ጥረቶች ሁሉ በጣም አዝናኝ ነበሩ። ደስ ይላል። ቀላል ጥያቄ ነው እንደድል ሆኖ ለቲጂ ደረሳት። የመጀመሪያው ጥያቄ ባለቤትሽ የሚፈራው እንስሳ ምንድን ነው ብዬ ነው የጠየኳት። የሚፈራው እንስሳ የቤት ነው ወይስ የጫካ? የቤት ብለ ምን ትለኛለሽ? ድመት። ድመት አሃ። ከጫካስ? ከጫካ ሙዶ ነው መፈራው። እምትፈራ? ይሉ ያዙ ይሆናል። አሃ የጫካ አይደለም እሱ። የጫካ ነው የሚባለው። እስቲ እናስተካክለው። ቆይ ዝም በይ። ምንም ጥቁምታ መስጠት አይቻልም። ሲጀመር ባሌ ምንም አይፈራም አለችኝ። እንስሳ ምንም አይፈራም ግን ብዙ ጊዜ ማየት ሙዶ እነሱ ነው እንደው የዱር እንስሶችን ወይ ለአኒማል ላይ ማለት ናሽናል ጂኦግራፊ ላይ አንበሳ ሲታገሉ ምናም ሲጥሉ ምናም ይሄ ማየት ብዙ ጊዜ ያረካኛል። ማየት ግን እንደው ልትፈራው የምትችለው ከእንስሳ መሃል ውስጥ ከዱር እንስሳ እንግዲህ በጣም የሚቆጣው ነብር ነው። አሃ ከሱ ጋር አትዋደዱ? አዎ ነብርን ትንሽ ያው ከሌሎቹ እሱን ፈራል። አህያ ከአንበሳ ይበልጣል እንደሱ ነገር? አይ ይበልጣል። አንበሳ ምትታይበትም እሱም ይተውሽም ስቴፕ አለው። ነብር ግን ነብር ነው። ነብር ግን ነብር ነው። ያው ጉልበቱም ከአንበሳ ቢያንስም ግን ነብር ነው። ነብርነቱም ግን በስራ አጋጣሚ ያጋጥመው ነበር። የተያያችበት ክስተት ነበር? አዎ ምን ነበር? ከአንበሳም ጋር ነው አብረን ያን ከባለቤት ጋር ነው ያየን። እንዴት ነበር ሄዳ ነው አስተሰግስቲ? እሷ ያው ሁልጊዜ ሲሄድ ውሰደኝ ትለኛለች። ፊልድ? አዎ ፊልድ እንሂድ ትላለች ብዙ ጊዜ። እሺ ታይ ዛሬ ይቅርብሽ ታይ ታይ ብላት አይ መሄድ አለብኝ አለች። በቃ እሺ ግቢ አልኳት። እሷን መቼም ቢቢዬ ምንም መሄድ አልፈለኩም እና ግን ብትቀር ደስ ይለኝ ነበር። አደጋ አሁን ግቤ ወደ ግቤ ስንሄድ አስፋልቱ ገና እየተሰራ ነው እና ኮረኮንች ተለዋጭ ወደ ቴፒ ነው የምንሄደው። ቴፒ? እሺ የምንሄደው ወደ ቴፒ ነው። ከዛ ስንሄድ የሚሰራ መንገድ አስፋልት አለ እና ተለዋጭ መንገድ ገባ ስንል ቁጭ ብሏል ነብር። ተቆፍሷል ነው እንጂ ቢባል አብጣው አረ ምናምን ትላለች እሷ። አረ ዝም በይ እባክሽን ታስበኛለሽ እላታለሁ። ጭራሽ መስታወት ልትከፍት ዲመልት ይፈልገሽ ትጂ ለማየት ነው። በጣም ግብዳ አንበሳ እንትን ነው ነብር ነው እና አጠፋሁና እኔ ቆንኩኝ ሞተሩን አጥፍቼ። እሺ ስቁም እሷ ፈንጠልጥላ አንገቷ ሊወጣ ደረሰ። አረ እባክሽን እኔ ከእሷ ጋር እባክሽ ነብር ነው እኮ ድመት መስሎሽ ነው አልከ። አረ ግን ትልቅ ነው እኮ በጣም ፊቱ ነው ወደኛ እንትን ብሎ ነው ሬዲ ሆኗል እሱ ለመወርወሪው ምን እንደሆነ አላውቅም። ከዛ በስንት መከራ ተለምኖ ያው እኛ በውስጣችን ጸሎት አድርገን ምን ብለን እሷም ትንሽ ጋር እንትን አለች መለስ አለች። ከዛ ተነስቶ ሲገባ እሷም አብራ አንገቷ ወደ ጫካ አብራ ታይዋለች እና ያለማወቋ ነው ያን ጊዜ ከባድ አውሬ መሆኑን ከባዳውሪ መሆኑን ባለማወቋ ነው። አዎ ግን ይሄ አጋጣሚ ይረሳል ብዬ አላስበውም ነበረ። ትጂዬ አይጥ አለችኝ። አይጥ ባሌ አይወድም ነው ያለችው። ያው እንግዲህ ጥያቄ መሳሳት እንግዲህ ያለ ነው አይጥ ነው ያለችው። ስከፋድኩ ያኛው ላይጥ ደግሞ ልብሮ ላይጥ ደግሞ ያገኛል ለምን ነው አልተጣላችሁም? መልካም ወደ ሁለተኛ ጥያቄ ልሂድ። ባለቤትሽ ጥለ ነገር ቀላል ታገኘዋለህ ብዬ ነው የማስበው። የባለቤትሽ የጫማ ቁጥር ስንት ነው ብዬ ነው የጠየኳት። የባለቤትሽ የኔ የምታደርገው ጫማ ቁጥር ከ40 እስከ 42 ነው የሚሆነው። አይ ብሎ ነገር እንደ ሞዴሉ ስፋት ጠብቀው። አይ የለም ሞዴሉ ሰፊ ጠባ የሚባል ነገር የለም። ጥያቄ ቁርጥ ያለው መሸጫው መሸጫው እሺ 41 ይሆና ከመሃል ላይ 42 ነው ያለችው። አይ ይሄን ታገኝባለሽ አላልኩም። የሚያናድር ጥያቄ 42 በጣም የሚያበሳጭ ነገር ነው። ጥሩ እስቲ እንዴ አሁንም አራው ይሄን ስላገኘችው ብቻ ነው ያርግላችሁ። ይሄ ትልቅ ተሞክሮ ነው። መልካም
أنا مجدي كم فلين لك أكاستي ترى بيو تاتشو بتشب إيه دستاسي مولا بزو فتناوتش وتأوردوش أصل فاتشو نزيل الرساتشو تما عند بيو تاتشو نقطع مي بنام سجناتشو متلوتشو سوتش كله استكاد إياك إيه بفيت أتو تل ما مسكين إلا بنقدر كله سوتش ما مسكين قال بنسوتش بس يبقى مكان أرجع بتعمل كوجيزي متو يتأيكونين بمولو وني برجت وقتو يا يهاتشو سايون سواناتن تاك أشو بزوج بس يبقى متو لا يتأيكون هلو كفتني أمس جانا كربالو بس يلا تدارتشنا هون أجر هون أي نبرج جنا هون تنور تنور ملاقات لا سرقتشنا ما استوازوا يرجع ألا بتشنا نيجزتشلن ترو هتنات النات نات ጓደኛ ብል ምንም ናት ብል ማጋነን አይሆንም ለሁለታችን መኩል ሰው ዘይነባ ሳይድን ባለችበት ባገኛት በጣም ደስ ይለኛል ግን ለከ 30 አመት በፊት አረብ ሀገር ሆና ሳውዲ አረቢያ ሆና ብር ልካ ነው ቀለበታችንን ያሰራችሁ ለሰርጋችን እስካሁን አላገኘናትም ባገኛት ደስ ይለኛል ግን ለዚህ ተዋስተዋጾ ሚያቃጥም ሰው ካለ ቢያገናኝ ዘይነባ ሳይድን ወህኒ ቤት ሰራ ነበር አዲስ አበባ ያለች አረብ ሀገር ሆና ሆስፒታል ውስጥ ነው የምትሰራው አድራሻ ባባ ለመገናኘት ተለያይተናል እሷን ማመስገን ፈልጋለሁ ያው ዘይነባ ሰይድን ከልብና መሰግናለን እንግዲህ ይሄ ፕሮግራም ከደረሰሽ ካየሽን ዘይነባ ሰይድ እነዚህም ወድሽ ቤተሰቦችሽ መልእክት አስተላልፈዋል ካለሽበት ሆነሽ እኛ ምስጋናችን ይድረስሽ አንቺም ደግሞ አለው እንደናችሁ ብትይልን መልእክታችን ነው እናመሰግናለን ወደ ሶስተኛ ጥያቄ ሶስተኛ አራተኛ ጥያቄ ይለንም ሶስተኛ ጥያቄ ይለ ባለቤትሽ ኮውጭ እንደገባ መጀመሪያ ምን ያደርጋል ብዬ ነው የጠየኳት ኮውጭ እንደመጣ ቤት ስትገባ የመጀመሪያ ስራ ምንድነው ምን ማለት ነው ሰላም ነው እንዴ እሱ ስራ ነው እንዴ አዎ ደንስ እንዴ ስራ ምን ስራ ነው እንዴ ስራ መጀመሪያ ነው ሰላም አዎ እንዴ ስራ ይዞታ መሳም ስራ ነው ማለት ነው አዎ እንደገባ ስላልሽ ነው እንደገባ እውነት ነው በጣም ደስ የሚል የሚያስቀና ነገር ነው አሪፍ ነው አራተኛ ጥያቄ ባለቤትሽ ድንገት ቸግሮት ከገንዘብ ውጭ ምን ሊበደር ይችላል ባለቤትሽ ቸግሮት ከገንዘብ ውጭ ምን ሊበደር ይችላል ምን ይበደራል ከምን እንጃ አንዱ ገንዘብ ነው ከገንዘብ ውጭ ምን ልትበደር ትችላል ከወዳጅ ከጓደኛ ወይም ልትዋስ የመኪና ከሆነ ጎማ መብራት ባትሪ መብራት እንዴ ፈቀጅልን እንጂ ትጂ አንዳንድ የምና ታዲያ ይሆናል ጠቅላላ አድርገስ ተመልሰው ከገንዘብ ውጭ ምን ሊበደር ይችላል ወይ ሊዋስ ይችላል ሊበደር በሚለው ነገር ምንም አልበደርም ከነገራችን ላይ ተበደርሽ ጥያቄ ነው በደር ተበደረ ባለ ይብላልች አትልም እንዴ ብላ አትልም ተበደረ እንትን ቃ እንደዚህ ምናምን አምትዋሳው እቲ ዳን አንድ አይዲ አንድ አንድ እንኳን ሳሳተልኝ አንዳንድ መኪና ሳይኖር ሲቀር መኪና ይዋስ ይችላል ሊበደር ይሆን ነው እንጂ ተበደረ እሱም ያስታውሰው ያንን ተበደረ ነው ግን ሊበደር የሚችል አንቺ መኪና ነው ሊዋስ የሚችል አስኪዳል ይሆን አንድ ቦታ ለመንቀሳቀስ ፈልገ ምናልባት ከጓደኛ መኪና ልትቀበል ትችላለህ አዎ መኪና ተውሻለሁ አንድ የተወሰነ ጊዜ ተውሻለሁ ስለሰርጉ ተውሼ እንደውም እኔ ፊልድ ስለሚሄድ yes አሽነፈችኝ ታዲያ yes አንድ ከሸምሮ ልላል yes በቃ ወስ እንደለሆ መበደር ሊኖር ይችላል ወደ ቦነስ ጥያቄ መኪና ተውሼ ያቀርብ መኪና ነጥብ እናሳውቅ እና ለኛ አይደል እንዴ አይ ያ ተሸንፋል ነጥብ ጥላሃል ጥሌ ነጥብ ጥላሃል እንደዚህ ማታጨበረብረኝ እንዴ ካለ መኪና ነው መኪና የምትከታተሉን የኛ ቤተሰቦች እንግዲህ ቆይታ ያደረግን ዘራፈታ ያያልነው ያለነው በ ባልም ምስት ማስወጣተን በመጣው ውጤት የመጀመሪያው ውጤት እንግዲህ 90 ነጥብ መጥቷል 10 ነጥብ ነበር የቀረችው እርግጠኛ ነኝ የቦነስ 30 ነጥብ ስላለን 30 ነጥብ ያስተካክለው ይሆን አያስተካክለውም ይሆን እተርፍ ይሆን ማቀው ነገር የለኝም ግን የቦነስ ጥያቄን ለጥሌ ያቀርብና የመጨረሻው ውጤቱን እናሳውቃለን ቆይታ በድጋሚ ከጎጂ ይችላል አቤት አይዞን
እሺ በርታለሁ አለሁ በቃ እኔ እርግጠኛ ነኝ ይሄን ከመለስ ተንደርደር ሄደም ተስማት እስቲ እኔ ካንትላል አይሆንም ብዬ ሶስት መስ ነው ተመልስልኝ እሺ ጥያቄ በጣም ቀላል ጥያቄ ነው ባለቤትሽ ተራራናት ላይ ሆኖ አያድርገውና የመሬት መንቀጥቀጥ ቢፈጠር ኑዛዜ አሰማ ቢባል ቤተሰቦቹን አደራ ብሎ ለሶስት ሰው ለነማን አደራ ይሰጣል ወይም ይናዘዛል የመሬት መንቀጥቀጥ አጋጠመ ቤተሰቦችን ለማን ቤተሰቦችን አደራ ብለ ኑዛዜ ይሰጣል ለእግዚአብሔር እሱ አንደኛ ነው ምንም ሰው ነው የተባለ ከሰው ሶስት ሰው ተጠራልኛል እግዚአብሔርማ ዋናው ነው ልጆችስ ልጆች ማደራ ነው ማን ይሰጣል እነሱ ቤተሰብ ለናንይ እሺ ለምስር አረ ራፊ እና ምንም አይነት ምልክት ማያቻል ለወንድሜ ላስፋው አስፋው እናንዬ አንድ ቀራ አንድ ቀረኝ ሶስቱን ስትመልስ ነው 30 ነጥብ የምታገኘው ለኔ ወላጆች ላንተ ወላጆች ወይም ለድንግል ማርያም እንሽማ ምን አማራጭ አለ ወደሽ ነው አለ ትግስት ምትባልም አንድ እህት አላት እሷም እንደዚህ አስባለሁ ቆይ አጥራ ቤተሰቡ ተቅላላ ተጠራ አይ ቤተሰብ አይደለም እነሱ ውጭ ናቸው ሌላ ቦታ ነው ያሉት እሺ አቶ ማን ያልከኝ አስፋው እናንዬ አንድ ሰው ቀረ አንድ ሰው ለራሴ ነው አንዴ አንተ ማለት ተፈራ ማለት መንቀጥቀጥ ተፈጥሯል ታገኘኝ ነው አይደል አላገኘኝ ነው ትጂ ዝም በይ ነው መጥቼ ነው እንደዚህ ማፍንሽ በስለዚህ አረብለሽ ዝም በይ አስፋው እናንዬ ካልኩ ኋላ እንደራም ሰጠ ቢስውጭ አይ ከበር ነው ምስር ለምስር በያለ ሶስተኛ በቃ ምስር ማን ነው ግን ማን አይሉ ኃይሉ ተጎርቷል እንጂ ኃይሉ ሚዚያችን ያው ተጎርቷል ጉዳቱን አስቦ ሊሆን ይችላል አሳይ ከፍ አድርጊ ለአቶ አስፋው አቶ ኃይሉ እርግጥ ነው ታሟል ለናንዬ ለናቴ ብላለች ታይንጂ አንድ ልታጠፋ ምናልባት አቶ ኃይሉ ለታመመ አዎ ታሞ እሱም እንጂ ምረሳሰው ሆነ አይደለም እና መሰግናለሁ ምረሳሰው አይደለም ግን ያው ትጂ ብላለች ዳታጂ ያለ ስለሆነ ታሙ ስለሆነ አይመጣልኝም ነበር እነት ነው ስለዚህ ጥያቄ መሳሳት አለ መታወቅ አይደለም አንዳንዴ 50 እንደዚህ እናከፍላለን ታሙ እንዴት ነው ለሱ አደረ የሚለው ከመታመም በላይ ነው እኮ ለዛ ሊሆን ይችላል ጁም ግሩም በማይሰራበት መኪና አደጋ ተገልብጦ በማይሰራበት ደረጃ ነው ያለው ለዛም ሊሆን ይችላል እግዚአብሔር ይማርልን ፈጣሪ ይደብሰው እንግዲህ ቆይታችን ይሄን ይመስል ነበር በእኛ ቤት ስለተዳራቸው ቆይታ አድርገናል ከመዝጋታችን በፊት ግን ይሄን ፕሮግራም እየተከታተሉላሉ ባለተዳሮች አንዳንድ ነጥብ አስተላልፉልኝ ጥልይ ምን ተመክራችኋላችሁ ለጀማሪ ባለትዳሮች እንግዲህ እኔ ለጀማሪ ባለትዳሮች በመጀመሪያ ደረጃ ትዳር የኮንትራክት ጊዜ አለመሆኑን ረጅም ጉዞ የሚያስኬዳቸው በትዳራቸው ጸንተው ሲኖሩ መሆኑን ወደ ሌላ መለያየት ያለ ቢሆንም መለያየትን ግን በምንም አይነት አንደግፈው መቻቻል ይያለ ለምን መለያየት መጣ ሚላዩ ከሆነ ደግሞ መጀመሪያ ባይጋቡ ስለዚህ ትዳር እውነተኛ መፋቀር ነው እውነተኛ ኑሮ ነው ሁለቱም ባልና ሚስት ተጋቢዎቹ እንዳይለያዩ የሚያደርጋቸው ነገር ከሚያደርጓቸው ነገሮች ሁለቱም ግልጽነት ባልም ለሚስቱ ሚስትም ለባሏ መተማመን አለባቸው በምንም አይነት ውሸት ንግግር አያስፈልግም ትዳር ቀልድ አይደለም ቢቻቻሉበት አንዱን ቢያልፍ አንዱን ቢተላለፉ የተሻለ ነገር ነው ወደ ጥሩ ነገር የሚመጡበትን መንገድ ማውራት መነጋገር መግባባት እንጂ ያንን ያከረሩ መሄድ ትንሽን ነገር ወደ ከባድ ነገር ያከረሩ መሄድ ወይም እሷ ያለችው ለመብለጥ ቃላቶችን አጅጎድጉጄ መናገር ሳይሆን እሷም እንደዚሁ መናገር ሳይሆን ሶፍት ቀላሉን መንገድ መጠቀም ትዳርን ለረጅም ጊዜ እንዲኖር ያደርጋል እኔ በብዙ ትዳሮች ላይ ያየሁት ችግር አለ። ልጅ ሲወለድ ሳይድ ያርጋል ወደ ልጅ ያ አስፈልጊ አይደለም ልጅ እንደ ልጅነቱ ሊወደድ ይገባዋል
ስድስት ልጅ ወልጄ እኔ አራተኛው ልጄ እንርጉዝ ሆኜ ዲላ ሄጃለሁ ደርሻለሁ ቀኔ እንደው ያ ማለት ሶስት ልጆች ቤት አስቀምጬ ነው ህፃናቶች ናቸው ግን በቃ እሱ ፍቅር ነው የሚበልጠው እነዛ ልጆች እግዚአብሔር ሰጥቶኛል ሌላው ሰው ግን የሚያረጋው ሳይድ ያረጋል ባልየውም ወደ ልጆቹ ሚስትየውም ወደ ልጆቿ ሲተኙም እንደዛው ለብቻ ለብቻ እሷም ልጆቿን ይዛ ትተኛለች እኔ አልጋ ላይ እቺ ልጆቹ የራሳቸው ቦታ አላቸው እኔ እና እሱ ግን ለሰከንድ ተለያይተልንተኛ ፈቃዳችን አይደል ይሄ ራሱን የቻለ ንፋስ የሚያስገባ ነገር ይሄንን ቢያስተካክሉ እንደ ፍቅር መጀመሪያ ያገኛት እሱ ነው መጀመሪያ ያገኘችው እሱ ነው ያገኛት እሷ ነው እና ቀጥታ እርስ በርሳቸው እየተገናኙ የልጆቻቸውን እድገት ምስማማበት ማሳ የኔ ቤተሰቦች ይሄን ፕሮግራም የምትከታተሉ ልጅ ካገኛችሁ በኋላ ጀርባ ሰጣችሁ የምትተኙ ባሎችም ሴቶችም አስቡበት ብላለች ቲጂ የዛሬ ትልቁ መልእክት ነው በጣም እናመሰግናለን ተመልሰን ከሽልማታችን ጋር እንመጣለን አባክሽ ቆይ ተናል የምንገኘው እኛ ቤት ላይ ነው በእኛ ቤት ስለ ተዳራችን እናወራለን ስለ ኑሯችን እንመካከራለን ስለ ፍቅራችን ስለ እናት ስለ አባት ፍቅር ስለ ጓደኛ ፍቅር ስለ ስራ ባልደረባ ፍቅር በእኛ ቤት ላይ ብዙ እናወራለን እንስቃለን እንጫወታለን እንጠያየቃለን አሸናፊ ካገኘው እሸልማለሁ ተሸናፊ ካገኘው ደግሞ አመስግኜ እሸኛለሁ የኛ ቤት ነው በጉጂ ዩቲዩብ ላይ ቆንጆ ቆይታ ታደርጋላችሁ እናንተም ደውሉ ተመዝገቡ እንስቃለን እንጫወታለን የዛሬ ቆይታችን ይሄን ይመስል ነበር በጣም ደስ ከሚሉት ጥንዶች የ30 አመት የትዳር ቆይታ ሐሳብ ወደ እናንተ ስናንሸራሽር ቆይተናል ጥያቄ ጠይቄያለሁ አሸንፈዋል አሸንፈያለሁ ሽልማት አለን ጥልዬ ትጋብዝልናለህ ቲጂ ትጋብዥልኛለሽ የምንገኘው በሶራምባ ሆቴል ነው ሶራምባ ሆቴል ደግሞ ያማረ የባህል ሬስቶራንት አላቸው የባህል ምሽት አላቸው ቆንጆ ስፓ አላቸው ቆንጆ የበሳሎንም የሴትም የወንድም አላቸው እነዚህ ሁሉ ሙሉ ፓኬጆች ሶራምባ ለእናንተ ስጦታ ያቀርባል ሽልማታችን እሱ ነው አንድ ቀን እንደልባችሁ የፍቅር ቄጤማ በደንብ ይቀነጠሳል ማለት ነው እስከ አዳር ድረስ ቲጂ አሪፍ ቆይታ ታሳልፋላችሁ በሶራምባ ሆቴል ያንድ ቀን እስከ አዳራችሁ ድረስ ውበታችሁን ጠብቃችሁ ስቃችሁ ተጫውታችሁ ቆንጆ ምሳ ወይ እራት ጋብዝልኝና ቆንጆ ምሽት ታሳልፋላችሁ እንግዲህ ስለሆናችሁ ስለመጣችሁልኝ የፍቅር ተሞክሯችሁን የትዳር ተሞክሯችሁን ስላካፈላችሁልኝ ከልብ እናመሰግናለን የዛሬን እንደዚህ ስቀን ተጫውተን አበቃን በቀጣይ ደግሞ ከሌላ እንግዳ ጋር ቆይታ እናደርጋለን አገሬ ሰላምሽ ብዙት ይበል እኛ እንደዚህ ቆየን አንድ ፎቶ መዝጊያችን